ኢትዮጵያ ከተፈጥሮ ሀብቷ የምታገኘው ገቢ በዝቅተኛ ደረጃ ያለና በችግሮች የተሞላ መሆኑ ነው የሚነገረው። በባህላዊ መንገድ በስፋት ከሚመረተው ወርቅ ጀምሮ ሌሎች የከበሩ ድንጋዮች ጭምር በአግባቡ ወደ መንግስት ሳይደርሱ በህገወጥ አዘዋዋሪዎች እጅ እንደሚወድቁም ይሰማል። በዘመናዊ መንገድ ማዕድን ይመረትባቸዋል በሚባሉ አካባቢዎችም ቢሆን ምጣኔ ሀብታዊ በረከትን እንካችሁ ማለት ሲጠበቅባቸው በተለያዩ አለመግባባቶች የግጭት መነሻ መሆናቸውም አልቀረም። የማዕድናት ጉዳይ ሲነሳ ደግሞ በፌዴራል መንግስቱና በክልል መንግስታት መካከል ስላለው የገቢ ክፍፍልም ግልጽ ተደርጎ እንዳልተቀመጠ ምሁራን ይናገራሉ። የመንግስት ወጪና ገቢ አስተዳደር ስርዓት አለማደግና የግብር አሰባሰብ ስርዓቱም የደከመ መሆን በዘርፉ ለሚነሱ ችግሮች በምክንያትነት ይጠቀሳሉ። ማዕድናቱ የሚገኙባቸው አካባቢ ነዋሪዎች በቂ ተጠቃሚ አለመሆንና የጎንዮሽ ጉዳቶች እያስከተሉባቸው ነው መባሉ ደግሞ ሌሎቹ ናቸው። የማዕድን ዘርፉ በነዋሪዎችና በአምራቾች እንዲሁም በክልል መንግስታትና በፌዴራሉ መንግስት መካከል ላለመግባባት ምክንያት ከመሆናቸው በፊት ሁሉን አሳታፊ የሆነ ውይይት ተደርጎ ዘርፉን ለአገር ግንባታ ማዋል ይገባል በማለት የምጣኔ ሀብት ምሁሩ ዶክተር ቆስጠንጢኖስ በረህ ተስፋ ለሸገር ተናግረዋል። ከተለመደው መመሪያዎችን ወይንም ፖሊሲዎችን ከላይ ወደ ታች የማውረድ አሰራር በመውጣትም እታች ያለውን ህብረተሰብ በማወያየት ስርዓት ማበጀት እንደሚገባ ማክለዋል ዶክተር ቆስጠንጢኖስ። ሀገራችንም ውስጥ አሁን ነዳጅ እና ይሄ ጋዝ እየተገኘ ነው ያለው። የተፈጥሮ ሀብት እነዚህ ሚኔራልስ በሰፊው ስራ እየተጀመረ ነው ያለው። ወደ እነዚህ በምንገባበት ጊዜ እንደዚሁ ፖሊሲና ህግ ብቻ ማውጣት ሳይሆን ህዝቡንም አብሮ ማነጋገር ያስፈልጋል። ብዙ ጊዜ ፖሊሲዎች የሚወጡት አንድ ሚኒስትር መስሪያ ቤት ይረቃል፣ ከዛ በኋላ ሚኒስትሮች ምክር ቤት ይሄዳል፣ ከዛ ለተወካዮች ምክር ቤት ነው የሚቀርበው እንጂ ህዝቡ በውይይቱ ላይ የሚሳተፍበት ምን ምክንያት የለም። በተለይ በየቀዬው ሊኖር የሚችል የተፈጥሮ ሀብት አጠቃቀም ዋናው ውይይት መካሄድ ያለበት ከዛ ቀዬ ካለው ህዝብ ጋር ነው። ከዛ በኋላ ወደ ላይ እየወጣ ውይይቱ ወደ ወረዳ፣ ወደ ዞን፣ ወደ ክልልና ወደ ፌዴራል መንግስት መሄድ ይገባዋል። ከዚህ ጎን ለጎን ባለሀብቶች የተፈጥሮ ሀብቶች የሚመረቱባቸው አካባቢ ነዋሪዎችን በተለያየ መንገድ ተጠቃሚ ማድረግም ይኖርባቸዋል ብለዋል። ኢትዮጵያ የተጠቀመችው የተፈጥሮ ሀብት ካላት ጋር ሲወዳደር ኢምንቱን ነው የሚሉት የምጣኔ ሀብት ባለሙያው ስርዓት ተበጅቶለትም የአገሪቱን ተጠቃሚነት ማስፋት እንደሚገባ መክረዋል። ይህ የተሳካ እንዲሆን ቢስተካከሉ ያሏቸውን ጠቁሟል ዶክተር ቆስጠንጢኖስ። የውጭ አስተዳደር በተመለከተ እስካሁን ድረስ ፌዴራል መንግስቱ ነው በአብዛኛው ክልሎችን ሲደጉም የነበረው። አሁን ህገ መንግስቱም አስፈላጊ ከሆነ እንደገና መመልከት ያስፈልጋል። የሚያሳዝነው ብዙ ውይይት የለም በዛ አካባቢ። አሁን ይሄ ሁሉ ችግር ያለፈው 4 ዓመት ያለፍንበትን ችግር ለመቅረፍ በሁለተኛ ደረጃ ትልቁ ችግር አሁን ያለችን የገቢ ምንጭ በሀገራችን ውስጥ ከህዝብ የሚሰበሰበው ታክስ ነው። እንግዲህ በክልሎች አካባቢ ግን የግል ካፒታል ሀገሪቱ ውስጥ ሊገባ የሚችልበት መንገድ ቢፈጠር እነዚህ ከፍተኛ የተፈጥሮ ሀብት አላቸው ምንላቸው ክልሎች የእርሻ መሬት፣ ውሃ፣ የተፈጥሮ ሀብት ከሚኔራልስ ጋር የተያያዘ እነዚህ ሁሉ ያላቸው ክልሎች የውጭ ኢንቨስትመንትን ሊመጣላቸው የሚችል ሁኔታ ይኖራል እና የህዝቡም ኑሮ ይሻሻላል። በመጨረሻ ላይ የኢኮኖሚ ማህበረሰብ የሚፈጠርበትን መንገድ ይፈጠራል። በተጨማሪም እነዚህ የተፈጥሮ ሀብቶች ለፖለቲካ ማስፈጸሚያነት በመጠቀም በዜጎች መካከል መከፋፈል እንዳይፈጠርም ጥንቃቄ ማድረግ የሚያሻ መሆኑን ነው የተናገሩት። በተለያዩ አገራትም የማዕድናት ገቢ ክፍፍልን እያነሱ አለመረጋጋት እንዲፈጠር የሚያደርጉ ብዙ ናቸው ብለዋል። በአብዛኛው ግን የሚመጣው ይሄ አዲሱ ፖፑሊዝም የሚባለው ወይም ደግሞ ትኔ ለክልል ህዝብ ምርጫ ከሚካሄድ ከሆነ እዛ ያለው ኃላፊ መመረጥ ስትፈልግ ወይም ደግሞ መመረጥ ሲፈልግ እንደዚህ አይነትን ጥያቄዎች በማንሳት ነው። መመረጥ ህዝቡ ጥቅም ሲያገኝ ነው የተሻለ ኢኮኖሚ፣ የተሻለ ኑሮ አመጣልሃለሁ፣ ታክስ ቀንስልሃለሁ፣ ገቢህን እጨምርልሃለሁ የሚለው መንግስት ነው። እንደ ዩናይትድ ስቴትስ አይነት ባደጉ ሀገሮች እንኳን የምንመለከተው እና ሀገራችንም ውስጥ ይሄ ፖፑሊስት ቴንደንሲ እያደገ መጥቷል። በሃይማኖት፣ በብሔር ብሔረሰብ፣ በሌሎችም ሁኔታ የሚሄድ ሲሆን የኢኮኖሚ ጥቅም አስገኝልሃለሁ የሚል ኃላፊ ከመጣ ህዝቡ ይመርጠኛል የሚልም ግምት ይኖራል እና ስለዚህ ይህንን በጥሞና አንድ ፓርቲ ነው ያለው ሀገሩን የሚያስተዳድር ይህ ፓርቲ ተወያይቶበት ወደ ተወካዮች ምክር ቤት መጥቶ ነገሩ እልባት የሚያገኝበት መንገድ ነው መፈለግ ያለበት። መንግስት የግብርና መር ኢንዱስትሪ ፖሊሲውን ቆም ብሎ በመፈተሽ የህዝቡን ምጣኔ ሀብታዊ ተጠቃሚነት በማሻሻል በየትኛውም ደረጃ የሚነሱ የኢኮኖሚ ጥያቄዎች ለፖለቲካዊ አለመረጋጋት ምክንያት እንዳይሆኑ መስራት እንዳለበት አሳስበዋል።